ጤና ይስጥልኝ። ከድሬቲዩብ ሺ ወንዙ መላኩ ነኝ። በአሜሪካ ኤምባሲ ስፖንሰር አድራጊነት አገር አቀፍ የሴቶች ስዕል ውድድር ሊካሄድ ነው። የአሜሪካ ኤምባሲ ስፖንሰር ያደረገውና ሴት ኢትዮጵያውያን የስነ ጥበብ ባለሙያዎችን የሚያሳትፈው አገር አቀፍ ውድድር ይፋ ሆኗል። ኤምባሲው በትናንትናው ዕለት አዲስ አበባ ሽሮ ሜዳ በሚገኘው ጽፈት ቤቱ በሰጠው መግለጫ እንዳስታወቀው ከሆነ ለተወዳዳሪዎች እንደየደረጃቸው እስከ 30 ሺህ ብር የሚደርስ ሽልማት የተዘጋጀለት የሴቶች የስነ ጥበብ ውድድር በአሜሪካውያን ዘንድ የሚከበረውን የሴቶች ታሪክ ወርን ለማስታወስ ታስቦ እንደተሰናዳ ገልጿል። የስነ ጥበብ ውድድሩ በሁለት ምድቦች ተከፍሎ የተዘጋጀ ሲሆን በአንደኛው ምድብ ፕሮፌሽናል ሴት የስነ ጥበብ ባለሙያዎችን ሲያሳትፍ፣ እንዲሁም በሁለተኛው ምድብ ደግሞ ሴት የስነ ጥበብ ተማሪዎች የሚካፈሉበት ይሆናል ተብሏል። የአገሪቱ እውቅ ሳሊያን በታደሙበት የትናንቱ የአሜሪካ ኤምባሲ መግለጫ ላይ ንግግር ያደረጉት አምባሳደሯ ወይዘሮ ፓትሪሲያ ሐስላክ ኤምባሲው ይህን የስነ ጥበብ ውድድር ያሰናዳው ሴት ኢትዮጵያውያንን ለማበረታታትና ስራዎቻቸውን ለሕዝብ እንዲደርስ ለማገዝ ብቻ ሳይሆን የአገሪቱን የስነ ጥበብ ዘርፍ ለመደገፍ ጭምር እንደሆነ ነው የገለጹት። አሜሪካ አዲስ አበባ በከፈተችው ኤምባሲዋ በኩል ቅድሚያ ሰጥታ ከምትደግፋቸው ጉዳዮች ውስጥ የኢትዮጵያ ሴቶች በማህበረሰብ ውስጥ ያላቸው ሚና እንዲጎለበት የማድረግ ስራ አንዱና ወሳኙ ነው ሲሉ የተናገሩት አምባሳደሯ ውድድሩን በስፖንሰርነት በመደገፋቸው እጅግ ደስተኛ መሆናቸውን ነው የገለጹት። ይህን ውድድር የሚሳተፉ ሴቶች ስራዎቻቸውን እስከ መጋቢት 30 ድረስ ማቅረብ የሚጠበቅባቸው የተገለጸ ሲሆን ከሁለት ያልበለጡ በሴቶች ህይወት ላይ ያነጣጠሩ ክብደታቸው ከ15 ኪሎ ግራም ያልበለጡ ስዕሎችን በእንግሊዝኛና አማርኛ ከሰፈረ ሙሉ መግለጫቸው ጋር አያይዘው ማቅረብ ይኖርባቸዋል ተብሏል። በባለሙያዎች ተገምግመው አሸናፊ የሚሆኑ የስዕል ስራዎች በፈረንጆቹ ሚያዝያ 23 በሚዘጋጅ ልዩ ስነ ስርዓት ይፋ የሚሆኑ ሲሆን የተመረጡ ስራዎችም ለኤግዚቢሽን ይቀርባሉ ተብሏል።